ሰላም ጤና ይስጥልኝ ውድ ተመልካቾቻችን ይህ በኢንፎርም አፍሪካ እና በአዲስ ዘቢ ዲጂታል ሚዲያ ትብብር ተዘጋጅቶ በአርትስ ቲቪ የሚቀርብላችሁ ሳምንታዊ የሀቅ ቼክ ፕሮግራማችን ነው ሀቅቼክ ከሀገራችንና ከሀገራችን ውጭ የተሰራጩ ሀስተኛና ና ወዘጋቢ መረጃዎችን እያጣራ የሚያቀርብ ፕሮግራም ነው በይ ሳምንት ከፕሮግራሙ ጋብርናችሁ የምንቆየው እኔ ኪሪቪል ተስፋዬ እንዲሁም ባልደረበይ ሚኪያስቁምላቸው እንሆናለን እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ ሰላም ሚኪ ሰላም አለን ይመስገን ሳምንቱ እንዴት ነበር ሳምንቱ ጥሩ ነበረ ምንም አይልም የሀስተኛ መረጃ ግን ከባለፈው ሳምንት አንፃር በዛ ያለበት ሳምንት ነበረ እንግዲህ ሁሉ ጊዜ እንደምናደርገው ከሀገር ውስጥም ደግሞም ከባህር ማዶ ያሉትን የሀስተኛ መረጃ ስርጭቶችን ተመልክተን ዳሰን ለተመልካቾች እናቀርባለን በዚህ ሳምንት መጀመሪያ የሚሆነው ነው እንደምታስታውሰው ከኢትዮጵያ የስንዴ ኢምፖርት ና ኤክስፖርት ማድረግ ጋር በተያዘ የተለያዩ ውዝግቦች እየተነሱ እንደነበረ በማህበራዊ ሚዲያ እንዲሁም ደግሞ በመገናኛ ብዙሃን በመደበኛ መገናኛ ብዙሃን የተመለከት ነው መረጃ ነበረ እንደምታስታውሰው ኢትዮጵያ ከቅርብ ዓመት ወዲህ የስንዴ ምርቷ እየጨመረ እንደሆነ ለመመልከት ችልናል የተለያዩ ሪፖርቶችም ከሀገር ውስጥም ያሉ መገናኛ ብዙሃን እንዲሁም የኢንተርናሽናል የሆኑ ኦርጋናይዜሽኖች ሲዘግቡት ወይንም ደግሞ ሲያቀርቡት የነበረ ሪፖርት ነበረ ከዚህም ጋር በተያያዘ የጠቅላይ ሚኒስቴር ፕሬስ ሴክሬተሪያት የሆነችው ብሌኒ ስዩም የገለጹት ወይም ደግሞ የጻፉት አንድ ጽሁፍ ነበረ ይሄም ጽሁፍ በኬንያው በኔሽን በተሰኘ ድረገጽ ላይ ወጥቶ ነበረ በተጠናቀቀው በጀት ዓመት ብቻ ኢትዮጵያ ወደ 16 ነጥብ ሁለት ሚሊዮን የሚሆን ኩንታል በመስኖ የለማ ስንዴ እንዳደረገች ወይም ደግሞ እንዳለማች በተጨማሪም ደግሞ በሁለተኛው የምርት ዘመን ደግሞ ወደ 835 ሚሊዮን ሄክታር የሚሆን ምርትን እንዳገኘች ከስንዴ ነበር የገለጸችው ከዚህ ጋር በማያያዝ እንግዲህ የኢትዮጵያ ከዚህ በፊት ትጠቀም የነበረው ሁለት የምርት ዘመንን ነበረ እንግዲህ ሶስተኛ የምርት ዘመን እንደጨመረች እና ከዚህም የተነሳ ደግሞ ምርት የስንዴ ምርት እየጨመረ እንደሆነ ነው ለማወቅ የቻለው በተጨማሪም ኢትዮጵያ የአስር ዓመት የልማት እቅዷ ላይ ከ2021 እስከ 2030 ላይ ማለት ነው ኢኮኖሚውን ለማሳደግ ግብርናን እንደ አንድ ትልቅ ሴክተር እንደምትጠቀመው የተገለጸ እንደነበረ እናስታውሳለን ከዚህ ጋር በተያያዘ እንግዲህ የጠቅላይ ሚኒስተሩ የፕሬስ ሴክሬታሪያት የሆኑት ብላይኔ ስዩም በጽሁፋቸው ላይ እንግዲህ በስንዴ ምርት ራሷን ልትችል እንደምትችል እና ከዚህም በተጨማሪ ደግሞ ከዚህም አልፋ ኤክስፖርት ስታንዳርድ ላይ እንደምትቀርብ ኤክስፖርት እንደምታደርግም የገለጹ እንደነበረ እናስታውሳለን ከዚህ ጋር በተያያዘ እንግዲህ የዓለም አቀፍ መገናኛ ብዙዎች ግን የተለያየ መረጃዎችን ሲያነሱ እንደነበረ ተመልክተናል ከዚህም ጋር ምንድነው ከዩክሬን እህል የጫነ መርከብ እንደተነሳ ይህም መርከብ ደግሞ እህል የጫነው መርከብ ስንዴ እንደሆነ እና ይህም ስንዴ በኢትዮጵያ ለእርዳታ መልክ እንደሚቀርብ ነበር የተገለጸው ከነዚህ መገናኛ ብዙሃን መካከል እንደ አልጀዚራ ያሉ እንደ ኤፒ ያሉ ትልልቅ የመገናኛ ብዙሀንም የጠቀሱት መረጃ ነበር እንግዲህ የዓለም የምግብ ፕሮግራምም ይህም መረጃ ወይም ደግሞ ሪፖርት አውጥቶ ነበረ ምንድን ነው በምስራቅ አፍሪካ አገር ላሉ በድርቅ ለተጉዱ ወይም ደግሞ በረሃብ ምክንያት እየተቸገሩ ላሉ ህዝቦች ወይም የህብረተሰብ ክፍል የሚውል እንደሆነ ነው የተገለጸው ከዚህም ጋር በተጨማሪ ደግሞ በኢትዮጵያ እንግዲህ በሰሜኑ ክልል ግጭት እንዳለን እናውቃለን ከዛ ጋር በተገናኘ በረሃብ ላይ ላሉ ወገኖችም የሚውል የእርዳታ እህል እንደሆነ ወይም ደግሞ ስንዴ እንደሆነ ነበረ የተገለጸው እንግዲህ እንደምናስታውሰው የምስራቅ አፍሪካ ሀገራት ብዙውን እህል ኢምፖርት የሚያደርጉት ከዩክሬን እና ከራሽያ ነው ወይም ደግሞ ከሩሲያ ነው ይህም ደግሞ ስንዴ ነበር እና ከሩሲያ እና በዩክሬን መካከል ካለው ጦርነት ሳቢያ ብዙ ምርት ወደ አገራቸው ወይም ደግሞ ወደ ምስራቅ አፍሪካ እየገባ እንዳልሆነ የምናስተውለው ነው ይሄ እንግዲህ የመጀመሪያው የተባለ ወደ ምስራቅ አፍሪካ ሀገር ይመጣል የተባለ የእርዳታ እህል ወይም ደግሞ ስንዴ ነው ጠቅላይ ሚኒስትር ዶክተር አብይ አህመድም ለዚህ ጉዳይ ምላሽ ሰጥተው ነበረ ተመልካቾችም ያደረጉትን ንግግር ስለዚህ ጉዳይ ያነሱትን ሰምተን እንመለስ ከምርት ጋም ተያይዞ በከፍተኛ ደረጃ ምርትና ምርታማነት እንዲጨምር አድርጓል ከቅርብ ጊዜ ጀምሮ አንዳንድ ነገር ይሰማል ኢትዮጵያ በድርቅ ልትመታ ነው ድርቅ ኢትዮጵያን ሊያጠቃታል የሚል ዜና በስፋት ይሰማል እንዲሁም ኢትዮጵያ ስንዴ ገስታ ስንዴዋ በጀልባ ተጭኗል የሚል ዜናም ተሰምቷል ኢትዮጵያ ስንዴም አልገዛችም ኢትዮጵያ ድርቅም አይመታትም ዋናው የድርቅና የስንዴው አላማ ስንዴ ኤክስፖርት እናደረጋለን ስላል ቀድሞ የማጥላላት ዘመቻ አካል ነው ስንዴ ኤክስፖርት እናረጋለን እያሉ ስንዴ ያስገባሉ ስንዴ ኤክስፖርት እናደረጋለን እያሉ በድርቅ ተመቱ ለማለት እንዲያመቻቸው ነው እንግዲህ ኪድራ እንደሰማ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ምንም አይነት ስንዴ አልገዛችም ብለው ገልጸዋል ምንድን እሳቸው ያሉት እንግዲህ ኢትዮጵያ ስንዴን በማምረት እራሷን ከመቻል አልፋ ኤክስፖርት አደርጋለች የሚል መረጃዎች እየወጡ ስለሆነ ወይም ደግሞ እንደዚህ እያለን ስለሆነ የውሸት አሉ ባልታዎች ነው እየተነዛብን ያለው እንጂ ኢትዮጵያ ምንም አይነት እንዴ አልገዛችን ብለው ገልጸዋል ማለት ነው እንግዲህ በዚህ ሳምንት በጣም በብዙ መገናኛ ብዙሀን መነጋገሪያ የነበረ ወይም ደግሞ ኮንትሮቨርሲ የነበረ ጉዳይ ይሄኛው ነበረ ሁለተኛው አንተ ጋር ያለው መረጃ ምን ይመስላል አዎ ሚኪ እንግዲህ እንደምታስታውሰው በባለፈው ፕሮግራማችን ላይ ተመልካቻችን ፕሮግራማችንን ካዩ ያስታውሱታል በተለይም ከታላቁ የዳሴ ግድብ ከሶስተኛ ዙር ሙሌት ጋር አያይዘን መረጃ አጋርተን ነበር ያንን ተከትሎ ደግሞ በተለይ አሁን ባለው ሰዓት አሁን በክረምቱ ያለውን ጎርፍ ተከትሎ ሱዳን በጎርፍ እየተጥለቀለቀች ነው በማለት ስድስት ምስሎችን አጋርቶ ስለነበር አንድ የፌስቡክ ፔጅ አውርተን ነበረ ያ ፔጅም የተጠቀማቸው ምስሎች ስድስቱ ከስድስት ውስጥ ግማሹ የቆየ ወቅታዊ ያልሆነ ግማሹ ደግሞ ፍጹም አስተኛ የነበረ እንደሆነ አንስተን ነበር ያንን ተከትሎ ደግሞ ስቱዲዮ በነበርን በሳ ሶስተኛ ዙር የግድቡ የውሃ ሙሌት ሊካሄድ ነው የሚሉ ወሬዎች እንዳሉ ተናግረን ነበር በኋላ ላይ ከስቱዲዮ ከወጣን በኋላ ደግሞ ሶስተኛው ዙር የግድቡ ውሃ ሙሌት በስኬት እንደተጠናቀቀ መስማት ችለን ነበር ታዲያ ይህን የኃይል ማመንጨት ተያይዞ የግድቡ ውሃው ከተሞላ በኋላ ዘጠነኛው ዩኒት ደግሞ እንቅስቃሴ ማድረጉ ወይም ሀይል ማመንጨት የጀመሩንም የሰማንበት ሁኔታ ነበር ታዲያ የዚህም የግድቡን ሀይል ማመንጨት ለሁለተኛ ጊዜ ሀይል ማመንጨት መጀመርን ተከትሎ በተለያዩ የመገናኛ ብዙሃን ላይ የተለያዩ ቁጥሮች ሲዘዋወሩ ነበር በተለይም ደግሞ በፋና ና በኢቢሲ የተለቀቁት መረጃዎች እንደ ውዝግብ የውዝግብ መነሻ ሆኖ አስተውለን ነበር ፋናም ኢቢሲም የለቀቁት መረጃ ሁለቱም እንደ ፋክት ትክክል ቢሆንም ነገር ግን የተለያዩ ቁጥሮችን በገጻቸው ላይ ማስቀመጣቸውን ተከትሎ ሰዎችን ለማወዛገብ የሚጠብቁ አንዳንድ የፌስቡክ ገጾች እንግዲህ ሁለቱን መረጃዎች በማያያዝ እየተናበበው አይደለም የሚሰሩት በማለት ሲያሰራጩ የነበረበት ሁኔታ ነበረ በተለይ አሁን ሶስተኛ ዙር የግድቡን ውሃ ሙሌት ተከትሎ ዘጠነኛው ዩኒት ተርባይን መንቀሳቀስ ጀምሮ ነበር ያን ተከትሎ ፋና ያስነበበው አንድ ዜና ነበር ዜናው ምንድን ነው የሚለው በዛሬው ሁለት ስራ የጀመረውን የዘጠነኛው ዩኒት ተርባይን ተከትሎ ወደ 27 ሚጋዋት ሀይል ማመንጨት ችሏል ከዛ በተጨማሪ ደግሞ ባሳለፍ ነው የየካቲት ወር ላይ ደግሞ አስረኛው ዩኒት ተርባይን ሀይል ማመንጨት ጀምሮ እሱም 27 ሚጋዋት ልክ እንደ ዘጠነኛው ዩኒት ተርባይን ማለት ነው ማመንጨት ችሏል ያ ማለት ከሁለቱ ተርባይኖች የሚገኙት ሰባ ሚጋዋት አንድ ላይ ወደ 540 ሚጋዋት ኃይል ማመንጨት ችሏል በማለት ነበረ ያስነበበው በተቃራኒው ደግሞ ኢቢሲ ያስነበበ ምንድነው ከዚህ ከፋና ዜና ጋር አያይዞ ማለት ነው በአጠቃላይ የባለፈው የየካቲት ወሩ ልክ በተመሳሳይ ሁኔታ አስረኛው ዩኒት ተርባይን በአሁኑም ደግሞ ዘጠነኛው ዩኒት ተርባይን ሁለቱ በአጠቃላይ ወደ 375 ሜጋዋት ኃይል የማመንጨት አቅም አላቸው በማለት ነበር ያጋራ ታዲያ ይህንን የሁለቱን የተለያየ ቁጥር በፋና ላይ 27 1 ላይ 5 አርባ የሚለውንና የኢቢሲን ደግሞ 375 የሚለውን ቁጥር በማያያዝ ነው እየተናበቡ አይደለም በማለት ሲያጋራ የነበረው ነገር ግን ከዚህ በመቀጠል የሁለቱ ፋና እና ኢቢሲ ያጋሩት መረጃ እንደ እውነታ ስናየው የታላቁ የዳሴ ግድብ በአጠቃላይ 13 ተርባይኖች አሉት በአንደኛው ጎን 6 ተርባይን በአንደኛው ጎን ደግሞ ሰባት ተርባይኖች አሉት እንግዲህ እነዚህ ተርባይኖች የማመንጨት አቅማቸው በተገኘው የውሃ መጠንና በውሃ ፍሰቱ ላይ ይወሰናል ማለት ነው በፋና የተገለጸው ቁጥር ያ ማለት 27 ሜጋዋት የማመንጨት አቅም አለው ተርባይኖቹ ተብሎ የተገለጸው በአሁናዊ የውሃው ከፍታ ወይም ደግሞ አሁን ግድቡ ያለውን አቅም ላይ ተንተርሶ የተጋራ መረጃ እንደሆነ ማረጋገጥ ችለናል ከዛ በተረፈ ደግሞ በኢቢሲ የተጋራ 375 ሜጋዋት ማጥፋት የኃይል ማመንጨት ይችላል የተባለው ደግሞ በሙሉ አቅም ላይ ግድቡ በሙሉ አቅም ላይ ሲደርስ የማመንጨት አቅሙ 375 እና ከዛም በላይ ሊሆን እንደሚችል የአንዱ ተርባይን የማመንጨት አቅም ያገኘነው መረጃ ያሳየናል ማለት ነው እንግዲህ ተርባይኖች የሚያመነጩት ኃይል ቅድም እንደተናገርኩት በሁለት ዋና ዋና ነገሮች ይወሰናል የመጀመሪያው የውሃው የመንደርደር የከፍታ መጠኑ ውሃው ሪዘርቬው ላይ የሚጠራቀመ ውሃ የከፍታ መጠኑ እየጨመረ በመጣ ቁጥር ከዛ በመቀጠል ደግሞ የውሃው የፍሰት መጠን እየጨመረ በመጣ ቁጥር የተርባይኖቹ ኃይል የማመንጨት ስራ ይፋጠናል ከዛም በተጨማሪ ደግሞ የማመንጨት አቅማቸው ይጨምራል ማለት ነው አሁን የግድቡ ከፍታ ያገኘነው መረጃ በተለይ አሁን የግድቡ ከፍታ ወደ ከባህር ጠለል በላይ ወደ 600 ሜትር ከፍታ እንዳለው ማግኘት ችለናል አሁን ባለው የውሃ ከፍታ መጠን ላይ ተንተርሶ እንግዲህ ወደ 27 ሚጋዋት የማመንጨት አቅም አለው ግድቡ እንግዲህ ወደ ሙሉ አቅም ያ ማለት አሁን ካለው የባህር ጠለል በላይ ከፍታ ወደ 640 ሜትር አሁን ካለው 600 ሜትር ላይ 40 ሜትር ከፍታ ሲጨምር የአንዱ ተርባይን ኃይል የማመንጨት አቅም ከ270 ሜጋዋት ወደ 375 ሜጋዋት የማደግ አቅም እንዳለው 375 ሚጋዋት ብቻ ሳይሆ ከዛ በላይ የማመንጨት አቅም እንዳለው ያገኘነውን መረጃ ያሳይናል ስለዚህ ተመልካቾቻችንም በ ሳምንት በፋናና በኢቢሲ ተሰራሽተው የነበሩት የቁጥር ልዩነቶች ከእውነት አንጻር ትክክለኛ ቢሆኑም ነገር ግን የፋና አሁን ላይ ያለውን የግድቡን ኃይል የማመንጨት ሁኔታ ተንተረሱ የተጋራ ሲሆን በኢቢሲ የተጋራው መረጃ ደግሞ ግድቡ ወደ ሙሉ አቅም ላይ ሲደርስ የማመንጨት ኃይሉ ወደ 375 ዋት ያልፋል ተብሎ የተጋራ መሆኑ ተገንዝበው አንዳንድ የፌስቡክ ገጾች ለማምታታት ወይም ውዝግብ ለመፍጠር ይህን ተጠቅመውበታል ነገር ግን እውነታው አሁን እንዳወራ ነው አሁን ግድቡ ባለው አሁናዊ ሁኔታና ወደ ሙሉ አቅሙ ሲደርስ ማመንጫት የሚችለውን የሀይል መጠን ላይ ተመስሩት የተጋራ መሆኑን ማረጋገጥ ችለናል በጣም አሪፍ ኪራ እንግዲህ ይሄ ብዙ ሰዎች በማህበራዊ ሚዲያ ላይ ግልጽ ያልሆነላቸው ጉዳይ ነበረ ግልጽ ማድረግ እና እንደዚህ ማጥራት አስፈላጊም ስለሆነ ነው ይህን ጉዳይ ወደዚህ ያመጣ ነው እሺ እንግዲህ ሌላኛው መረጃችን የሚሆነው በዚህ ሳምንት አንድ እየተጋራ በተጽዕኖ ፈጣሪ በሆነ የፌስቡክ ላይ የምናውቀው አንድ ግለሰብ አለ ይሄ ግለሰብ እንግዲህ ከ129 በላይ ተከታዮች ያሉት ግለሰብ ነው ተጽዕኖ ፈጣሪ ነው ብዙ ሰዎች የሚከተሉት ግለሰብ ነው አንድ ጽሁፍንና ምስልን አያይዞ አጋርቶ ነበረ በሰበር መረጃ መልኩ ነበር ያጋራው ምንድን ነበረ ጽሁፍ የሚለው ጅጅጋ ውስጥ በሚገኝ 013 ቀበሌ በተነሳ የእሳት አደጋ አራት ሰዎች እንደሞቱና እንዲሁም ደግሞ በንብረት ላይ የደረሰ ጉዳት እንደነበረ ነው የገለጸው። ከዚህ ጋር አያይዞ ወደ ቴሌግራም የሚመራ መስፈንጠሪያ ወይም ደግሞ ሊንክ አብሮ አያይዞ ነበረ እንግዲህ በጅጅጋ ከተማ የተፈጠረውን የእሳት አደጋ ለማጣራት ጥረት አድርገን ነበረ በጅጅጋ ከተማ እሳት አደጋ ይፈጠር አይፈጠር የሚለውን በተለያዩ አማራጮች ጥረት ለማድረግ ሞክረን ነበረ መኖሩን ግን እስካሁን ድረስ ስቱዲዮ እስከገባንበት ጊዜ ድረስ ማለት ነው ለማረጋገጥ አልቻለም ምንም አይነት መረጃ አላገኘንም ነገር ግን ምንድን ያደረግነው ይሄን መረጃ ወይም ይህን የእሳት አደጋ ለመግለጽ የተጠቀመበትን ምስል የአሁናዊ ነው ወይ የምድርም ውስጥ እየተከሰተ ምስል ነው ወይ ብለን ጥረት አድርገ ነበረ ምስሉ ከዚህ በፊት የነበረ እንዲሁም የቆየ ምስል መሆኑን አረጋግጠናል በተጨማሪም የኢትዮጵያ ነባራዊ ሁኔታ የማይገልጽ መሆኑን ከዚህ ከኢትዮጵያ ውጭ መሆኑን ለማጣራት ችለናል ምንድነው ሌላው ኪራ በዚህ ላይ ለመግለጽ የምንወደው ይሄ ምስል በ2020 ላይ በኤንፒር በተሰኘ ድረ ገጽ የዜና ድህረ ገጽ ላይ የተገለጸ ወይንም ደግሞ በዜና ውስጥ የተካተተ ምስል ሆኖ ነው ያገኘ ነው ጉዳዩ ምንድነው እንግዲህ በፍሎሪዳ ከተማ ውስጥ ከመብረቅ የተነሳ የሳት አደጋ ይፈጠራል በዛም የሳት አደጋ ውስጥ የተነሳ ምስል ነበር ይሄ ስለዚህም የኢትዮጵያን ወይንም ደግሞ በዝጅጋ ውስጥ የተከሰተውን አደጋ የሚገልጽ ምስል አለመሆኑ ለማረጋገጥ ችለናል እንዲህ ያሉ በጣም ብዙ ሰዎች የሚከተላቸው ተጽዕኖ ፈጣሪ የሆኑ ግለሰቦች እና ታዋቂ የሆኑ ግለሰቦች የሚጠቀሟቸውን ምስልና መረጃዎች በጣም በጥንቃቄ ሊጠቀሟቸው እንደሚገባ እና መረጃዎቹ እውነተኝነት ላይ እርግጠኛ መሆን እንደሚገባቸው በዚሁ ለመግለጽ እንወዳለን በጣም ጥሩ ሚት እንግዲህ አንተ እንደተናገርከው ከዚህ ከጅጅጋው 13 ቀበሌ የእሳት አደጋ ተነስቶ ይህን ያህል ሰዎች ሞተዋል ተብሎ የተጋራው መረጃ ሌሎች የፌስቡክ ገጾች ሶርስ አድርገው የተጠቀሙት ከዚህ ግለሰብ ወይም ያንን የፌስቡክ ገጽ ታግ እያደረጉ ነበረ አንድ አይነት ምስል እሱ የተጠቀሙ ምስል አያይዞ ነበር በስፋት ሲያጋሩ የነበሩት አንተም እንደተናገርከው ምስሉ አስተኛ ሆኖ አግኝተነዋል ከዚህ በተጨማሪ ሰሞኑን አንተም አስተውሎ ተመልካቻችንም ተመልክተውት ይሆናል ከሰሞኑን በፌስቡክ ገጽ ላይ በስፋት ሲዘዋወር የነበረ አንድ ምስል ነበረ ምስሉ በተለይ የህወሀት ቃል አቀባይ የሆነውን አቶ ጌታቸው ረዳ ነው የሚሉ አንዳንድ መላምቶች ኮሜንቶች ላይ አስተያየቶች ላይ ስናይ ነበር ከዚህ በተጨማሪ ሚኪ በምስሉ ላይ የሚታየው ግለሰብ አካል ጉዳተኛ መሆኑን ተከትሎ በአንዳንዶች በፎቶሾፕ የተቀናበረ ነው ያሉም አልጠፉም ነበር ከዚህ ባለፈም ከሰውየው በስተጀርባ የመከላከያ ሰራዊት ዩኒፎርምን የለበሱ ግለሰቦች መኖራቸውን ተከትሎ ከዚም ባለፈ ደግሞ የአዲስ አበባ ከተማ መስተዳድር የሜየርስ ኦፊስ ወይም የከንቲባዋ የመስተዳድሩን አርማ ያለበት ሎጎ የያዙ ወረቀቶችን የያዙ ግለሰቦች መኖራቸውን ተከትሎ በፍጹም ምስል የጌታቸው ረዳ ሊሆን አይችልም የሚሉ አንዳንድ አስተያየቶች ነበሩ ሀቅቼክም ይህንን ምስል እንግዲህ ለማጣራት ጥረት አድርጎ ነበር ምስሉን ለማጣራት ባደረግነው ጥረት የዛሬ ዓመት ናሴ 5 2013 ላይ በኢትዮጵያ ፕሬስ ኤጀንሲ ይፋው የፌስቡክ ገጽ ላይ ተጋርቶ አግኝቶት ነበረ ከሌሎች ስድስት ምስሎች ጋር ነበር ተያይዞ ያገኘው የፕሬስ ድርጅቱ ዜና ምንድን ነው የሚለው የኮልፌ ቀራኒው ክፍለ ከተማ ክፍለ በራሱ ማለት ነው ለመከላከያ ሰራዊት ድጋፍ ይሆን ዘንድ የገንዘብም የቁሳቁስም ድጋፎችን ጨምሮ አጠቃላይ ወደ 75 ሚሊዮን ብር የሚገመት ድጋፍ ለመከላከያ ሰራዊት ያደረገበት ሁነት ነበር በዛ ምስሎቹ ላይ የቀንድ ከብቶች እህሎችም የነበሩበት ሁኔታ ነበረ ከዛ በተጨማሪ በዚህ በድጋፍ ስነስርዓቱ ላይ በአዲስ አበባ ከተማ መስተዳደር በምክትል ከንቲባ ማድረግ የአገልግሎት ሰጪ ተቋማት አስተባባሪ የሆኑት አቶ ዣን ጥራር አባይ ከዛ በተጨማሪ የመከላከያ ሰራዊት ሚኒስትር ዴታ የሆኑት ወይዘሮ ማርታ ሉጅም እንግዲህ በዛ ፕሮግራም ላይ እንደነበሩ ያገኘ ነው ከምስሉ መረዳት እንችላለን ማለት ነው ስለዚህ እነዚህ የፌስቡክ ገጾች ክሌም እንደሚያደረጉት ሰውየው ጌታቸው ረዳ እንዳልሆነ እነዚህ ምንጮች እንግዲህ ማመላከት ይችላሉ ማለት ነው ስለዚህ ተመልካቻችንም በዚህ ሳምንት አስተውሎት ከሆነ ይህ ጌታቸው ረዳ ነው የሚሉ የተለያዩ መላምቶች ነበሩ ከዚህ አካግዳተኛ ከመሆኑ አንጻር ደግሞ በፎቶሾፕ የተቀናበረ ነው የሚሉ የተለያዩ መላምቶች ነበሩ ነገር ግን በዛ ፖስት ላይ ሲዘዋወር የነበረው ግለሰብ ጌታቸው ረዳ ለመሆኑን በመጨረሻ ማረጋገጥ ችለናል ስለዚህ ይሄ ውዝግብ የተነሳው ከመልክ መመሳሰል ጋር እንጂ ምንም አይነት የጌታቸው ረዳን መሆኑን የሚያሳይ መረጃ የለም ማለት ነው እንግዲህ መጨረሻ ላይ የምናነሳው ከሀገር ውስጥ መረጃችን የሚሆነው ምንድነው እንግዲህ የዓለማችን ቱጃር የሆነው ኤለን መስክ ጋር የሚገናኝ ነው የሚሆነው በኢትዮ ኤፍም ላይም የተገለጸ አንድ ዜና ነበረ ኢትዮ ሰባት ላይ የተገለጸ መረጃ ነበረ ብዙዎችም እንዲሁም ኢንተርናሽናል ሚዲያዎችም ጭምር ሲያነሱት የነበረ መረጃ ነበረ ምንድነው እንግዲህ አንተም እንደምታውቀው ይ የስፖርት ክለብ የሆነውን ማንስተር ዩናይትድን ሊገዛ ነው የሚል በጣም ትልቅ ጭምጭምታዎች ወይም ትዊተሩን ተከትሎ ማለት ነው ትዊት ማድረጉን ተከትሎ መረጃዎች ሲዘዋወሩ ነበረ እንግዲህ ይሄ መረጃ ከተዘዋወረ በኋላ ብዙ ሰዎች አሁን ካለው የማንስተር ዩናይትድ የውጤት መዋዠቅ እንዲሁም ደግሞ ከክለብ ባለሀብቶችና ከደጋፊዎች ጋር አለመስማማት ተከትሎ እውነት ነው ብሎ ብዙ ሰዎች አምናው ተቀብለውት የነበረ መረጃ ነበር በር እንግዲህ ኤለን መስክ ብዙ ጊዜ እንደዚህ አይነት ትዊቶችን ሲያደርግ እናስታውሳለን እንግዲህ ይሄ በትውልዱ ደቡብ አፍሪካዊ የሆነ ባላት የተለያዩ የኩባንያዎች ሲኦ እንደሆነ እናውቃለን እንደ ቴስላ ያሉ የኤሌክትሪክ መኪና የሚያመርቱ ኩባንያዎች እንዲሁም ደግሞ ስፔስ ኤክስ ፔፓል የተሰኙ ኩባንያዎቹ የሀብቱ ምንጭ እንደሆኑ ይነገርለታል እንግዲህ ከዚህ ጋር በተያዘ እንደምናስታውሰው ትዊተርንም በ44 ቢሊዮን ዶላር እየገዛው እንደሆነ ወይም ደግሞ እንቅስቃሴ ላይ እንደሆነ የተለያዩ መረጃዎች ሲጋሩ እንደነበር እናስታውሳለን ነገር ግን ይሄ ትዊት ካደረገው ማኒስተር ዩናይትድ ሊገዛው እንደሆነ ክሌም ካደረገበት ትዊት በኋላ ከትንሽ ጊዜ በኋላ ወይም ከትንሽ ሰዓሳት በኋላ ማኒስተር ዩናይትድን እንደማይገዛው እና ቀልድ እንደሆነ በትዊተር ላይ የጻፈው ጆክ እንደሆነ ነበር የተገለጸው እንግዲህ እንደዚህ አይነት መረጃዎች ብዙ ሀሰተኛ መረጃዎች እንዲስፋፉ እንዲዘዋወሩ የሚያደርግ መረጃ ነው ምክንያቱም በጣም ብዙ ሰው የሚከተለው ዘጠና ሚሊዮን በላይ ተከታይ ያለው ግለሰብ ነው ወይም ደግሞ ባለሀብት ነው በትዊተር ላይ እንደዚህ ያሉ በጣም ታዋቂ የሆኑ ብዙ ሰዎች የሚከተላቸው ግለሰቦች የሚያደርጓቸውን ትዊቶች ወይም ደግሞ በፌስቡክ የሚያደርጓቸውን ፖስቶች በጣም ጥንቃቄ ሊያደርጉባቸው ይገባል ያለበለዚያ ሰዎች አምነዋቸው ለሀስተኛ መረጃ ስርጭት እንደ አስተዋጽኦ ሊያደርጓቸው ይችላሉ ማለት ነው እንግዲህ ኢትዮ ኤፍምም ይሄን መረጃ ያጋራው ኢትዮ አብዴት አድርጎ መረጃውን ተገልጾ ነበረ ምንም አይነት የስፖርት ክለብ የለመስካውን በኋላ እንደማይገዛ ወይንም ደግሞ ፍላጎት እንደሌለው ነበረ የተገለጸው ማለት ነው በዚህ ሳምንት በብዙዎቹ ዘንድ መነጋገሪያ የነበረው ጉዳይ ይሄ ነበረ አንደኛው የመጨረሻው መረጃችን የሚሆነው ወደ ኔዘርላንድ ይወስደናል በዚህ በኔዘርላንድ የተሰራጨው ሀስተኛ መረጃ ምንድን ነው የሚለው ይህ መረጃ በኔዘርላንድ ብቻ ሳይሆን ያገኘነው አንዳንድ መረጃዎች የሚያሳዩት በደቡብ አፍሪካም ተሰራጭቶ እንደነበረ መረጃውን አግኝተናል መረጃው ምንድን ነው የሚለው የተቆጡ ገበሬዎች ያ ማለት በኔዘርላንድ ያሉ የተቆጡ ገበሬዎች እዛ አገር ባለው የፖለቲካ ሁኔታ የተቆጡ ገበሬዎች ገብተው የኔዘርላንድ ጠቅላይ ሚኒስትር እና የሌሎች ሚኒስትሮችን የግል ጀቶች ወይም አውሮፕላኖችን ገብተው ሰርቀው እየወጡ ነው በጉልበት በማለት አንድ ቪዲዮ በስፋት ሲዘዋወር ተመልክተን ነበረ ይህ መረጃ ለመጀመሪያ ጊዜ የተሰራቸው በአንድ ትዊተር አካውንት ላይ ነበረ ያ ትዊት አሁን እስከዚህ እስከገባንበት ድረስ ራሱ ከ ጊዜ በላይ ሪትዊቶቹ ማግኘት ችሎ ነበረ በጣም በፍጥነት ሪትዊት እየተደረገ ያለ ነገር ነው ይህ መረጃ የተሰራጨበት ዋናው መንስ ምክንያቱ ምንድነው በአሁኑ ሰዓት ላይ በኔዘርላንድ ውስጥ በገበሬዎችና በመንግስት መካከል ውጥረት ነግሷል ያ ማለት ነው የኔዘርላንድ ውስጥ የቀንድ ከብቶች ብዛት በብዛት እየጨመረ ነው ከዛ ተከትሎ ደግሞ ለእርሻ የሚጠቀሙባቸውን ፈርቲላይዘሮች ማዳበሪያም አቅም ከጊዜ ወደ ጊዜ በስፋት እየጨመረ ነበር ያንን ተከትሎ ደግሞ የሚጠቀሙት ፈርቲላይዘር ናይትሮጅን ፈርቲላይዘር የሚባለው ሲሆን ይህ ደግሞ ናይትሮጅን ፈርቲላይዘር የሚባለው ናይትሮጅንን ወደ አየር ወደ አየር ይለቃል የአንታይዞ ደግሞ አየር ላይ የተለቀቀው ናይትሮጅን ደግሞ ናይትረስ ኦክሳይድ ወይም ኤንቶ በቴክኒካል ተርም ላፊንግ ጋዜ የምንለውን ክሬት ያደረጋል ያ ደግሞ ለግሎባል ዋርሚንግ ወይም ደግሞ ለዓለም የሙቀት መጨመር እንደ ዋነኛ ግብአት ሆኖ የሚያገለግል መሆኑ ተከትሎ እንግዲህ የኔዘርላንድ መንግስት ይሄን አይቻልም የቀንድ ከብቶችን ብዛት መቀነስ አለብኝ የፈርቲላይዘሮችን አቅርቦትም መቀነስ አለብኝ በማለት ከገበሬዎች ጋር ግጭት ውስጥ ገብተው እንደነበረ መረጃዎች ያሳያሉ ስለዚህ ገበሬዎች መንግስት ላይ ሊያምፁ ማሰባቸው መነሳሳታቸውን ተከትሎ ነው እንግዲህ ይህኛው የፌስቡክ ፖስት በስፋት ሲዘዋወር የነበረው ነገር ግን አፍሪካ ቼክ የተባሉ የመረጃ አጣሪ ተቋማቶች ይህንን ለማጣራት ባደረጉት ጥረት ምስሉን በቪዲዮ ላይ ማለት ነው በሰራጭው ቪዲዮ ላይ ያለውን ስክሪንሻቶች መሀል መሀል ላይ በመውሰድ ያገኙት መረጃ ምንድን ነው በእርግጥም መረጃውን ኔዘርላንድ ውስጥ ገበሬዎች ከሚኒስትሮች ወይም ከመንግስት ኃላፊዎች ያላቸውን የግል ጀቶች ወይም አውሮፕላኖችን እየሰረቁ ነው ወይ የሚለውን ለማጣራት ባደረጉት ጥረት ያገኙት መረጃ ማለት ነው ከዚህ በፊት ፖንድ ፋ በተሰኘ የስቶክ ማርኬት ወይም ደግሞ እቃዎች ለሽያጭ በሚቀርቡበት አንድ ድረገጽ ላይ ተጋርቶ አግኝተውት ነበረ እዛ ድረገጽ ላይ ደግሞ ያገኙት ማለትም በዚህ አውሮፕላን ስር ያገኙ ጽሁፍ ምንድነው የሚለው ጽሁፉ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ወይም በኮንጎ ለአምባሺ በምትባል መንደር ውስጥ እንደሆነ ማግኘት ችሏል ከዛ በተጨማሪ ደግሞ አውሮፕላኑ ላይ ያለው ሴሪያል ነበር ቁጥሩን አይተው ለማጣራት አድርገው ነበር በዛ ቁጥር ስር ኔዘርላንድ ውስጥ ሬጂስተር ሆነ ምንም አይነት አውሮፕላን እንደሌለ ማረጋገጥ ችሏል ስለዚህ በስፋት በኔዘርላንድም በሳውዝ አፍሪካ ውስጥም ሲሰራጭ የነበረው የተቆጡ ገበሬዎች የኔዘርላንድ ጠቅላይ ሚኒስትርና ሚኒስትሮች ቤቶቻቸው ውስጥ እየገቡ ከጋራዦቻቸው አውሮፕላኖችን ሰርቀው እየወጡ ነው ተብሎ የተሰራጨው መረጃ በፍጹም ሀሰት መሆኑን በዚህ ሳምንት ያስተዋል ነው ነበር በጣም አሪፍ እንግዲህ ለተመልካቾች ከሀገር ውስጥም እንዲሁም ደግሞ ከባህር ማዶ የኔዘርላንድ ና አፍሪካ ሀገር ውስጥ ሲዘዋወር የነበረውን መረጃ ዳሰናል ተመልካቾቻችን በዚህ ሳምንት ይዘንላችሁ የነበረው ፕሮግራም ይህንን ይመስል ነበር ሳምንት በሌላ ፕሮግራም እስከምንገናኝ ቸርሰንብቱ